እሺ ዛሬም እንግዲህ ተመልሰን መጥተናል። እንግዲህ ከባለፈው ላይ እንቀጥላለን ማለት ነው። የባለፈው ኢንትሮዳክሽን ዋን ላይ ሰጥቻችኋለሁ። በዋናነት ግን ዛሬ ሰፋ አድርገን እናያለን፣ ኮዶችን ምኖችን እየጻፍን ማለት ነው። ስለዚህ ኮዶችንም እየጻፍን እናያለን ማለት ነው። እንግዲህ እዚህ ላይ እንደምታዩት HTML ምንድን ነው ዴፊኒሽኑ የሚለውን ነው እዚህ ጋር የምታዩት። ኤችቲኤምኤል ስታንድስ ፎር ሃይፐር ቴክስት ማርካፕ ላንጉጅ ማለት ነው። በእንትኑ በአብርቬሽኑ ነው ኤችቲኤምኤል የሚለው ማለት ነው። ሶ ኤችቲኤምኤል ኢዝ ስታንዳርድ ማርካፕ ላንጉጅ ፎር ክሬቲንግ ዌብ ፔጅ ነው የሚለው። እንግዲህ ይህን ባለፈው ላይ ኢንትሮዳክሽን ሰጥቻችኋለሁ ማለት ነው። ስለዚህ እዚህ ጋር የተለያዩ ነገሮች አሉት። ስለዚህ አሁን ኮዱ ምንድን ነው የሚለውን ነው ማለት ነው የምናይ። ኮዱ ምን ይመስላል የሚለውን ስናይ እዚህ ጋር እንደምታዩት ይሄ ነው ማለት ነው። ሲምፕል ኤችቲኤምኤል ዶክመንት የሚለው እንግዲህ ስንጽፍ እንደዚህ ነው የምንጽፈው። ኤችቲኤምኤል ይሄ ምንድን ነው፣ ታግ ምንድን ነው የሚለውን ስናይ ቅድሙ ላይ መጀመሪያው ላይ ስናይ ለምሳሌ ኤችቲኤምኤል ታግ ይላል። ታግ ማለት ይሄ በስላሽ ማለት ለዛን ግሬተር ዛን የሚባሉ ነገሮች አሉ። ስለዚህ አሁን ለምሳሌ ኤችቲኤምኤል ብለን መጨረሻ ላይ HTML ስታርት ታግ እና ኤንድ ታግ የሚባል አለ። ለምሳሌ HTML ብለን ኤች ማይነስ ዋን ከፈትን HTML እየጻፍ ባሳያችሁ፣ ለምሳሌ ይሄ HTML ስታርት ታግ ይባላል ማለት ነው። የዚህ ኤንድ ታጉ የት ነው ካላችሁ ይሄ ማለት ነው። ኤንድ ታግ ኤችቲኤምኤል ታግ ማለት ይሄ ነው። እንግዲህ ታግ ሁለት አይነት ታግ አለ፣ ኤንድ እና ስታርት እና ኤንድ ታግ ማለት ነው አሁን ያሳየዋችሁ። ሌላው እንግዲህ እዚህ ጋር አሁንም ሄድ ብለን እንጽፋለን። እንግዲህ ፎርሙ ይሄ ነው። የኤችቲኤምኤል ዌብሳይት ለመስራት ይህን ይመስላል ማለት ነው። በኋላ እየጻፍን ስናየው ግልጽ ሆነላችኋል። ለምሳሌ ሄድ ይላል። ሄድ የዚህ ሄድ የሚለው ኤንድ ታጉ የትኛው ነው ካላችሁ፣ ይኸውላችሁ ይሄ ነው። ኤንድ ታጉ ይሄ ነው፣ ይህን ይመስላል። ታይትል ይላል። አሁንም ታይትልም ልክ እንደዚያው ኤንድ ስታርት ታግ እና ኤንድ ታግ አለው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ይሄ ለነገሩ ኮዱን እንክፈትና ላሳያችሁ። እንግዲህ የምንሰራበት ቱሎች አሉ ብያቸዋለሁ። የተለያዩ ቱሎች አሉ። ኤችቲኤምኤል ማለት ቪዥዋል ስቱዲዮ ኮድን አለ። ባለፈው ላይ የመጀመሪያው ላይ አሳየቻቸዋለሁ አራት ነገሮችን። በኖትፓድን መስራት ይቻላል። በኖትፓድ ኖትፓድ ፕላስ ፕላስ እንዲሁም ቪዥዋል ስቱዲዮ ኮድ የሚላለ ለምሳሌ እሱን ቪዥዋል ስቱዲዮ ኮድን ከፍቼ እኔ ላሳያችሁ። ቪዥዋል ስቱዲዮ ኮድ ካላችሁ ይሄ ነው ማለት ነው። ይሄን ይመስላል። ስለዚህ ምንድን ነው የምናደርገው? ስትከፍቱት እንደዚህ ነው የሚመጣላችሁ። ቪዥዋል ስቱዲዮ ኮድ እኔ ማሳያችሁ በዚህ ነው። እናንተም ዳውንሎድ አድርጋችሁ ተጠቀሙበት። ስለዚህ አሁን መጀመሪያ ላይ ፎልደር እንከፍታለን ማለት ነው። እኔ እዚህ ላይ ፋይል እንገባለን። ፋይል ላይ እንገባና ኦፕን ፎልደር እንላለን። ኦፕን ፎልደር የራሳችሁን ፎልደር ለምሳሌ እኔ ያዘጋጀሁት ፎልደር ክሬት ያደረኩት ስላለ ዲ ላይ ነው ያለ፣ እሱን ከፍተዋለሁ ማለት ነው። እናንተም አንድ ፎልደር ትከፍታላችሁ። የዴስክቶፕ ላይ ታደርጉ ትችላላችሁ፣ ወይም ሎካል ሲ ላይ ወይም ኢ ላይ ደስ ያላችሁ ላይ ከፍታችሁ። ለምሳሌ እኔ ዌብሳይት ትዊተር ነው ብዬ እዚህ ጋር ክሬት ያደረኩት ማለት ነው። ፎልደሩ ይሄ ነው። ይህንን እከፍታለሁ ማለት ነው።
ስንከፍተው እንደዚህ ነው የሚመጣልን ማለት ነው። ይሄን ይመስላል ባዶ ነው። ይሄንን መዝጋት እንችላለን ዌልካም ምናምን የሚለው ይሄን ስንዘጋው እንደዚህ ባዶ ይሆናል። እሺ ስለዚህ ቅድም ያየነው ምንድን ነበር የሚለው ይሄ ነው HTML ኮዱ ይሄን ነው እዚህ ላይ የምንጽፈው ማለት ነው። ስለዚህ ለምሳሌ እዚህ ላይ የሆነ አንድ እንትን ልክፈት በሳብኒም ከሰራችሁ እዚህ ጋር ለምሳሌ እዚህ ጋር የሰራሁት ሁለቱንም ላሳያችሁ። ይህን ይመስላል። መጀመሪያ HTML ይህንን ላጥፋና ላሳያችሁ። ወይም እዚህ ላይ መጀመሪያ ቪዥዋል ስቱዲዮ ላይ ላሳያችሁ። ኒው ፋይል እንላለን። እዚች ላይ እንደምታዩት ለምሳሌ ሆም ብዬ ሆም ልበልና ዶት ኤችቲኤምኤል። አሁን እዚህ ጋር ማየት ያለባችሁ ትልቅ ነገር መረሳት የለበት ዶት ብላችሁ ኤችቲኤምኤል ካላላችሁት ራን ያደርግላችሁ አይከፍትላችሁ ማለት ነው። ስለዚህ እንደዚህ አድርጌ ኢንተር ልበለው እና አንድ እንትን ከፈትኩ ማለት ነው። ስለዚህ በዚህ ውስጥ ነው አሁን እኛ የምንሰራ ማለት ነው። ሆም በሚባል ምን እላለሁኝ እዚህ ጋር እንደዚህ አድርጌ እዚህ ጋር ዶክ ልበል። ዶክ ታይፕ አለ። ይህንን ብታረጉት ባታረጉትም ችግር የለውም። ስለዚህ ከዛ መቀጠል HTML ብዬ ይሄ ልጻፍ። ይሄ ስታርቲን ይሄን ልዝገው። እንደዚህ ሲዘገው ራሱ ኢንድ ታጉን ያስገባልኛል ማለት ነው። ይችን ለዛን ምልክቷን አስገባና HTML ብዬ በመጨረሻ ላይ ሲዘገው ኢንድ ታጉን አስገባልኝ ማለት ነው። ይሄ ማለት ነው ኢንድ ታጉ ይሄ ነው። ኢንድ ታግ ማለት ይሄ ነው። በዚህ ውስጥ ሌላ ምን እናስገባለን? ሄድ እናስገባለን። እቺን ጠብ ላርጋትና ስለዚህ እዚህ ላይ ምን እናለን? ሄድ የሚባል ደግሞ አለን በHTML ውስጥ ሄድ፣ ቦዲ፣ ታይትል ቦዲ የሚባሉ አሉ። እሱን እናስገባለን። እሺ ሄድ ብዬ ልጻፍ። ይህን ስዘጋው ራሱ ኢንድ ታጉን ያስገባልኛል። አያችሁት አይደለ? ይሄ ሳብሊም እና ቪዥዋል ስቱዲዮ ኮድ ጠቀሜታው ይሄ ነው። ስለዚህ አሁንም ሌላ ምን አለን? ታይትል እናስገባለን። ታይትል እሺ፣ ታይትል አሁንም ስዘጋው እሺ፣ ሌላው ምን አለን? ቦዲ። በቦዲ ውስጥ ነው ሁሉን ነገር የምንሰራው ማለት ነው። ቦዲ ይሄን ይመስላል ማለት ነው። እንደዚህ አድርገን እንግዲህ ታይትሉን እናንተ ለምሳሌ የሆነ ዌብሳይት ብትሰሩ እዚህ ላይ ታይትሉን ትጽፋላችሁ ማለት ነው። ለምሳሌ አሁን በዚህኛው በሳምሊም ከሰራችሁ በኖት ፓድም ከሰራችሁ ተመሳሳይ ነው እንትኑ። ኖት ፓድም ልክ እንደዚህ ነው የምጽፉት ማለት ነው። ኖት ፓድም ተመሳሳይ ነው። በኖት ፓድ ከሰራችሁ ይህንን ኮዱን መጻፍ ነው። ምንም በሁሉም ተመሳሳይ ነው። በኖት ፓድም ኖት ፓድ ፕላስ ፕላስም ተመሳሳይ ስለሆነ ችግር የለውም። እንደዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። አሁን የጻፍኩትን ስለዚህ ሳብሊም በጣም አሪፍ ነው። ሁለቶች እኔ ለእኔ ይመቹኛል፣ ቪዥዋል ስቱዲዮ እና ይሄ ሳብሊም ማለት ነው። እስኪ እናጥፋና ለምሳሌ ዶክ ወይም ኤችቲሜል ይንን
እንደዚህ ያመጣል። ይሄ ራሱ ይጥፋው አላያቸዋ ባንዴ ኢንተር ስለሆነ ያመጣል። እንደዚህ ነው ፎርሙ ይሄን ይመስላል ማለት ነው። ስለዚህ በሁለቱም አሰራሩ ተመሳሳይ ነው ማለት ነው። ስለዚህ እዚህ ጋር ምንድነው እንግዲህ ምን ሰራው እዚህ ላይ ለምሳሌ እስኪ የሆነ ነገር ልጻፍና እዚህ ላይ ታይትሉ ምን ልበለው ዌብሳይት ልበለው ዌብ ማይ ዌብ እንደዚህ ላርግና ስለዚህ እዚህ ላይ ምን ጽፋለን ቦዲ ላይ ለምሳሌ ይሄንን ማለት ነው። ይሄን ለማምጣት ቦዲው ላይ ነው ይሄ ተጻፈው ማለት ነው። በቦዲ ውስጥ ነው ይሄ የምታዩት ማለት ነው። ስለዚህ እዚህ ላይ ለምሳሌ የሆነ ነገር ልጻፍ ከዛ በፊት እስቲ አንድ እዚህ ጋር ልግባና እዚህ ጋር ሄዲንግ የሚባላል HTML ሄዲንግ የሚባላል። ሄዲንግ ማለት የትኛው ነው ካላችሁ አሁን ሄዲንግ የምንለው እዚህ ላይ የሄዲንግ ፎርሙላው ይሄ ነው። እንደዚህ ታረጋላችሁ ለምሳሌ H1 እና H2 H3 የሚለውን እየሰራንበት ስንሄድ ታዩታላችሁ። ስለዚህ ይህ ማለት ልጻፍና ይሄን እንዲላርግና እሺ ሄዲንግ ማለት ይሄ ነው። H1 H2 H1 የሚለው ምንድነው ካላችሁ ለምሳሌ እዚህ ላይ ሆም ልብዬ ልጻፍ ሆም እንደዛ አርዬ ሴቭ ላርግና ሴቭ አርዬ ቀድም ታስታውሱ እንደሆነ ፎልደር ነበረኝ እዚህ ጋር ዲ ላይ ማለት ነው። ምን የሚል ፎልደር ነበረኝ? ዌብሳይት ቱቶር። አሁን የጻፈው ተዛ ላይ ያገኘዋለሁ ማለት ነው። በሙሉ ጽፋ ያያችሁት አይደለ? ሆም ማለት ይሄ ነው። ስለዚህ እዚ ላይ የጻፈው ማለት ነው ይሄ ሆም ዶት ኤች ቲ ኤም ኤል። ሌላው ካስኬዲንግ ሲኤስኤስ ላይ ስንገባ እናየዋለን። ሲኤስኤስ ላይ ከሆነ እሱ ላይ ወደፊት ስንገባ እናየዋለን። ዶት ሲኤስኤስ ብለን ነው የምንጽፈው ማለት ነው። ጃቫም ልክ ማለት ጃቫስክሪፕት ዶት ጃቫስክሪፕት። አሁን ለምሳሌ ዶት ኤችቲኤምኤል ካላል ነው ይሄንን ራን አያረግልንም፣ ይሄንን አይከፍትልንም ማለት ነው። ስለዚህ ሲያውን ከፍቼ ላየው ማለት ነው። አያችሁት አይደለ? ይሄን ይመስላል ሆም። ወደዚህ ላርገውና እንዲታያችሁ ሆም ብዬ ጻፍኩት የትኛው ነው ካላችሁ እዚህ ላይ ይሄ ማለት ነው ሆም ማለት። እስቲ ለምሳሌ ይሄንን ዋን ያረኩትን ቱል አድርገውና ምን እንደሚመስል እናየው። ቱ ሳይዙ እንዲጨምርና እንዲቀንስ ማድረግ ነው ባጭሩ ማለት ነው። ቱል አድርግና አሁን ከነበረው ላይ ይሄንን ሴቭ አርያለሁ። ኮንትሮል ኤስ ማለት ሴቭ ነው እኔ በኪቦርድ ስለምጠቀም ማለት ነው። ለዚያ እዚህ ላይ ገብታችሁ ሴቭ ማለት ትችላላችሁ። እኔ ግን ኮንትሮል አያችሁት አይደል ኮንትሮል ኤስ። ስለዚህ ኮንትሮል ኤስ ኪወርድ ላይ ነካለው። እንደዚያ ነው የምጠቀመው። ስለዚህ ይሄ ሆም የሚለው አሁን አይታችሁታል። ስለዚህ አሁን ሪፍሬሽ ሳደርገው እንደሚስል አያችሁት አይደል እንዴት እንደቀነሰ። እሺ 3 ላድርገው አሁንም ልሄድና 3 ይችን 3 ባረጋት አሁንም ከነበረው ላይ ይቀንሳል ማለት ነው። ኤችዋን ማለት ከፍተኛው ነው ትልቁ ማለት ነው። ስለዚህ በዚሁ አጋጣሚ እንዴት ነው ቦልድ የምናደርገው እንዴት ነው አንደርላይን የምናደርግ የሚለውን አሁን ወደፊት እናያለን ማለት ነው። ስለዚህ ይህን ስሪ ላደርገውና ኮንትሮል ኤስ ሪፍሬሽ አሁኑ ከነበረው ላይ ይቀንሳል ማለት ነው። ሳይዙ አያችሁታል። ሪፍሬሽ ሳደርገው ይኸው ይሄ ነው ሄደር ማለት ሄዲንግ ማለት ይሄ ማለት ነው ሄዲንግ። እሺ ይሄን ይመስላል። ስለዚህ ሌላው ምንድነው ኤሌመንት ምንላቸው ምንድናቸው ነው? አሁን ኤሌመንት ምንላቸው እንደዚህ በዚህ ስር ያሉት ታይትል ሄድ በታግ
ታግ ምንለው ለምሳሌ ለዛን ብለን ይከፈተው ይታግ ይባላል ማለት ነው። ኤሌመንት ምንላቸው እነዚህ በእንትኑ በታግ ውስጥ ያሉት ናቸው ባጭሩ። አሁን እዚህ ጋር አይታችሁት ከሆነ እዚህ ላይ ታይትሉ የት እንደሆነ ካላችሁ እዚህ ላይ እንደምታዩት ማይ ዌብሳይት ሁሉ እዚህ ላይ ያሳየኛል። አያችሁት አይደለ? ማይ ዌብሳይት ይላል። ታይትል ማለት ይሄ ነው። የትኛው ላይ ነው የጻፍነው ካላችሁ እዚህ ላይ ገብተን አይተናል። ማይ ዌብሳይት ብዬ ጻፍኩት ማለት ነው። ይሄን ይመስላል ማለት ነው። ሌላው ምንድን ነው የምናየው? ፓራግራፍ ለምሳሌ ፓራግራፍ ስንጽፍ እንዴት ነው ካላችሁ ፓራግራፍ ፓራግራፍን ለመጻፍ እዚህ ላይ እንደዚህ ገባና በወዲው ማል ማለት ነው ፒ ብዬ ጽፋለሁ። ፒ ከዛስ ፒ ማለት ይህ ፓራግራፍ ማለት ነው። ፒ ማለት ፓራግራፍ ስንጽፍ እንደዚህ አድርገን በዚህ ውስጥ ነው የምንጽፈው። የሆነ ጽሁፍ ላምጣና እዚ ላይ ላሳያችሁ። ምሳሌ እዚ ላይ የጻፍኩትን ኮፒ አርጌ ልውሰደው እና ይህን እንደ ፓራግራፍ ብንጠቀምበት ለምሳሌ ኮፒ አድርገን እዛ ላይ ምንና ከዚህ ላይ እናስገባዋለን ማለት ነው። ይሄ አንድ ፓራግራፍ ሆነልን ማለት ነው። ስለዚህ እንደዚህ አርጌ ሴቭ ላርግና ሲያዛ ላይ ሪፍሬሽ አርገን እንየው እስኪ። ሪፍሬሽ እናርግና እናየዋለን። እንደዚህ ያመጣልን። አላያችሁት አይደለ? እዚ ላይ ይሄ አንድ ፓራግራፍ ሆነ ማለት ነው። ሌላ ፓራግራፍ ብንጠቀም ይህንን ኮፒ አርገን ለምሳሌ ይህንን ኮፒ እናደርግና ፔስት ማድረግ ነው። ሌላ ሁለተኛ ፓራግራፍ ቢኖረን ለምሳሌ ጽሁፉ እንግዲህ ያንኑ ነው የምጠቀምበት፣ ያው ጊዜ ለመቆጠብ። እሺ ሴቭ አድርግ ያለው። እሺ ሪፍረሽ ልበለው እስኪ። ያው ሴቭ ሳረግ እንግዲህ ነግሬያቸዋለሁ፣ በኮንትሮል ኤስ እያደረኩ ነው። አያችሁት አይደለ? ሁለት ፓራግራፍ ጻፉ ማለት ነው። እሺ አሁን ስለዚህ ከዚህ ላይ ምንድን ነው የምናየው? እዚህ ላይ ትልቅ ማድረግ ጎላ ማድረግ ቦልድ ማድረግ ብንፈልግስ እንዴት ነው የሚለውን እዚህ ላይ እናየው። በዚሁ አጋጣሚ ለምሳሌ ይህን ቦልድ ማድረግ ብፈልግ እዚህ ጋር እንደምታዩት ኤችቲኤምኤል የሚለውን ይህን ለምሳሌ ኤችቲኤምኤልን ቦልድ ወይም አንደርላይን ባረግ እዚህ ላይ እንደዛ አድርግና እዚህ ላይ ቢ ይሄን ዘጋለሁ። ይሄም ታግ አለው ማለት ነው። ስታርት እና ኤንድ ታግ አለው። እቺን ኤክስት። በዚህ ስር እቺ እንግዲህ HTML የምትለዋ ቦልድ ትሆናለች ማለት ነው። ሴቭ ላድርግና ላሳያችሁ። ቦልድ አሁን HTML እንዴት ቦልድ እንደምትሆን አያችሁት አይደለ? ስለዚህ ይሄ እንዴት ቦልድ እንደሆነ አያችሁት። ስለዚህ ምን ኮድ ተጠቅመ ነው ካላችሁኝ፣ ኮዱን የተጠቀምኩት ይኸው ኮዱ ማለት ይሄ ነው። ለብቻ እንዴት እንትን እንዳልኩት። እሺ ሁለቱንም ለምሳሌ እስከዚህ ሃይፐር ቴክስት የሚለውን ላንጉጅ የሚለውን ቦልድ አድርገው ልበል። ስለዚህ ይችን ለዛን ቢ ዘጋውት። እንደገና ቅድም ነግሬያቸዋለሁ ኢንድታግ አለው ብያቸዋለሁ። ኢንድታጉ የትኛው ነው? ይሄ ማለት ነው። ኮፒ ፔስት ስናደርግ እንግዲህ ኮንትሮል ቪ ከሆነ ኮፒ ፔስት ነው፣ ኮንትሮል ሲ ከሆነ ኮፒ ነው። ስለዚህ እኔ በእሱ ነው የምጠቀመው። እንዴት የት እያመጣ እያስገባውን እንዳትሉ ብዬ ነው። ስለዚህ እንደዚህ ይሄን ይመስላል ማለት ነው። አሁን ሄደን እንደው እንግዲህ የትኛውን ቦልድ እንደሚያደርገው
ሴቭ ላርግና ሪፍሬሽ አርጌ ላሳያችሁ። ከየት እስከ የት ያለውን ማለት ነው ኮፒ የሚያደርገው ይሄንን ማለት ነው። HTML እስከዚህ ድረስ ያለው እስኪ የት ላይ ነበር ያደረኩት? እስከ ላንጉጅ ድረስ ያለውን ቦልድ ያደርግልኛል ማለት ነው። ሪፍሬሽ አርጌ ላሳያችሁ። አያችሁት አይደለ? እሺ ይሄንን አንደርላይን ማድረግ ብፈልግስ? አንደርላይን ማድረግ ብፈልግ ይህንን አንደርላይን ማድረግ ብፈልግ ይህንን በጎ ትልቁ ላድርገውና ምን አደርጋለሁ? ከዚ ላይ አሁንም ሌላ ምን ከፍታለሁ? ሌላ ታግ ከፍታለሁ ማለት ነው። እንደዚህ አደርግና ዩ አደርጋለሁ ማለት ነው። ይሄንን ዘጋዋለሁ። ዘጋውት አያችሁ፣ ራሱ ይጥፋዋል ኢንድ ታጉን ማለት ነው። ኢንድ ታጉን ይሄንን ለምሳሌ HTML ብለን ስላሽ HTML ዘጋ ነው። ከዛስ ኢንድ ታጉን ደግሞ እንዴት ነው የምናደርገው? H ማለት ስላሽ፣ ከዛ ሌዛን ስላሽ HTML ብለን እንጽፋለን ማለት ነው። ይህ ቅድም ያሳየኋችሁ ማለት ይሄ ነው። ስለዚህ ይሄ ማለት ነው። እዚህ ላይ እንደምታዩት ኤንድ እና ስታርት የሚለው ይህንን ይመስላል። ስለዚህ እዚህ ጋር ይችን ኮፒ አርዬ ልውሰድ እና መጨረሻ ላይ ላርጋት ኔክስ ላርግና በዚህ መካከል አረጋታለሁ ማለት ነው። አንደርላይን የምታረጉትን መካከል ታረጉታላችሁ። በዚህ መሰረት እየጻፋችሁ ስታዩት፣ አሁን እናንተ ይህን እያያችሁ እየጻፋችሁ መሞከር አለባችሁ፣ ፕራክቲስ ስለሆነ ማለት ነው። አሁን ሴቭ አርየዋለሁ እንጂ ሪፍሬሽ አድርገውና የትኛውን አንደርላይን እንደሚያደርገው እንየው። አያችሁት አይደለ? ይህን አንደርላይን አደረገው ማለት ነው። አንደርላይን ማድረግ ቦልድ ማድረግ አይተናል። ስለዚህ ለምሳሌ አሁን ይሄንን እስከ መጨረሻው እንዳይሆን ባደርገው፣ ለምሳሌ እዚህ ጋር የምታዩት ከመጀመሪያው እስከ መጨረሻው ነው እንትኑ ኖቱ። ይህን እንደዛ ለማድረግ ለምሳሌ ብሬክ ለማድረግ እዚህ ላይ ቆይ ላሳያችሁ። ብሬክ የሚል አለ እዚህ ጋር ብሬክ ብሬክ የሚለው እዚህ ላይ እንደምታዩት፣ እዚህ ላይ ብሬክ የሚለውን ለመግለጽ የትኛው ነው ብሬክ የሚለው? ለምሳሌ እዚህ ላይ የምታዩት ይሄ ወደ ታች እንዲሆንልኝ ባደርግ ዌብ ፔጅ ኤችቲኤምኤል ከሚለው ለመቁረጥ ፈልግ ወደ ታች እንዲሆንልኝ ከፈለኩኝ ምን አደርጋለሁ? እዚህ ላይ ገባና ይህንን እዚህ ላይ ለምሳሌ እንደዚህ አርዬ ቢ አረልና እንደዚህ ባደርገው ምን እንደሚሆን ታዩታላችሁ። ሴቭ ላርገውና የት ላይ እንደሚቆርጠው አያችሁት አይደለ? አሁንም ይሄንን ለምሳሌ ወደ ታች እንዲሆን ባደርገው ብሮውዝ ከሚለው ላይ ልቁረጥና እዚህ ላይ ከዚህ ጀምሬ ወደ ታች እዚህ ላይ ኢንተር ብለው ለምሳሌ እዚህ ላይ አይመጣልኝም። ስለዚህ ወደ ታች ለማድረግ እዚህ ላይ ልግባና ወይ በዚህ ጋር ልግባና አሁንም ቢአር ችን ኮፒ አርዬ አሁንም እንደዚህ ላድርግና ቢአር ሴቭ ላድርገው።
ያያችሁት አይደለ? ይሄንን እንደዚህ ለማድረግ ይሄንን BR የሚለውን እንጠቀማለን ማለት ነው። ማለት በአዲስ መስመር እንዲያደርግልን ለማድረግ ማለት ነው። አዲስ መስመር እንዲያደርግልን ከፈለግን እቺን BR ብሬኪንግ የምትለዋን እንጠቀማለን ማለት ነው። እሺ፣ ሌላው ምንድነው የምናየው? ለምሳሌ ይሄን ባክግራውንዱን ይሄንን ነጭ ነው አይደለ? ባይ ዲፎልት ነጭ ነው። ስለዚህ ይሄንን መቀየር ብንፈልግስ ምንድነው የምናደርገው? የቱን ኮድ ምን አይነት ኮድ ነው የምንጠቀም የሚለው ላሳያችሁ። ይሄንን ለማድረግ እዚህ ላይ ሄዲንግ ውስጥ ገቡና ሄድ በሄዲንግ መካከል ላይ ትገቡና እዚህ ላይ ኢንተር ብለን ላሳያችሁ። ስታይል የሚባል አለ። ስታይል ሺት ስታይል ሺት እንግዲህ ሶስት አይነት ስታይሎች አሉ። እሱን ወደፊት እናየዋለን። እየሰራን በስንሄድ ሞር ይገባቸዋል። ስለዚህ ስታይል ሺት ማለት ምንድን ነው ነው ዋትስ ካስኬዲንግ ስታይል የሚባለው። ካስኬዲንግ ስታይል ሺት ዩዝድ ፎርማት ዘ ሌአውት ኦፍ ዌብ ፔጅ፣ ዌብ ፔጅን ወይም ፎርማት እንዲያምር ለማድረግ ማለት ነው። አንድ ቤት ለምሳሌ ግድግዳ ቁመን ቀለም ካልቀባ ነው ካልከፋፈል ነው ፓርቲሽ ካላር ነው ውስጡን አያምርም። ስለዚህ ይህ ማለት እንደዚያ ማለት ነው፣ እንዲያምር የምናደርግ ምን። ስለዚህ ይሄ ኢንላይን እና ኢንተርናል ኤክስተርናል የሚባል አለ። ኤክስተርናል ኢንላይን ምንድን ነው፣ ኢንተርናል ምንድን ነው የሚለውን ለምሳሌ ኢንተርናል አሁን ማሳያችሁ ኢንተርናል ባክግራውንድ ማለት ነው። ይሄ ማለት ኢንተርናል ካስኬዲንግ ስታይል ማለት ነው። ስለዚህ እዚህ ላይ ስታይል ልበል እና ስታይል ይሄን ዘጋለሁ። በዚህ መካከል ምን እየጽፋለሁ መሰላችሁ? እኔ የፈለግሁት አሁን የፈለግ ነው ባክግራውንዱ መቀየር ነው። ስለዚህ ምን አይነት ኮድ ነው የምንጠቀመው ነው። ምን እናደርጋለን? እዚህ ላይ ችን እንጠቀማለን። ቦዲ ብለን ቦዲ እንጠቀምና ይሄን እንጠቀማለን ማለት ነው። ብሬስ ነው የሚባለው፣ ይሄ ብሬስ ይባላል። ስለዚህ በብሬስ መካከል ባክግራውንድ ከለር ብለን እንጽፋለን። እንደዚህ እንጽፍና ባክግራውንድ አያችሁ ተራ ቢንስ ጽፍ ራሱ ያመጣልኛል። ይሄ ቪዥዋል ስቱዲዮ ጠቀሜታው ለዚህ ነው። ራሱ ያጽፋ ያመጣላችኋል። የምትፈልጉትን የመጀመሪያ ፊደል ጽፉ ያመጣላችኋል። ስለዚህ ባክግራውንዱን ለመቀየር ለምሳሌ ቅድም አይታችሁት ከሆነ እኔ ይሄንን የተጠቀምኩት አኳ ማሪን ነው የሚለው። እንደዚህ ባረገው ካለሩ ይቀየራል። ለምሳሌ የተኛው መሰላችሁ? ይሄንን እናያለን። በነገራችን ላይ ይሄ እንዴት ነው? ይሄን ስንነካው ወደ ሌላ እንዲወስድን፣ ኮንታክት ስንነካ ወደ ሌላ ፔጅ እንዲወስድን ሊንክ ይባላል። እሱንም አንድ ባንድ እናያለን። ይሄን ይሄንስ ሰርች በተኑንስ እንዴት ነው የሚመጣው? እነዚህን በሙሉ አሳያችኋለሁ። ስለዚህ አሁን ማሳያችሁ የትኛውን መሰላችሁ? ይሄንን ከለር እንዲሆን ነው እየፈለግ ነው። እዚህ ላይ ታችሁት ከሆነ ነጭ ነው። ስለዚህ እንደዚህ እንዲወርቅ ከፈለግን የቱን እንጠቀማለን? ይሄንን ኮድ እንጠቀማለን ማለት ነው። እየሱት አይደለ? በሄድ መካከል ይሄን ተጠቀምን። ቦዲ ማለት አጠቃላይ ቦዲ ማለት የትኛው መሰላችሁ? ይሄ የምናየው ኢንተርፌሱ ማለት ነው። ይሄ ኢንተርፌስ ይባላል። የምናየው አጠቃላይ በሙሉ እሱን ለመቀየር ቦዲ ብለን እንጽፋለን ማለት ነው። ይሄ ማለት ኢነር ስታይል ሺት ማለት ነው። ኢንተር ስታይል ሺት ማለት ነው። ይሄን ይመስላል። ስለዚህ አሁን ሴቭ አርጌ ላሳያችሁ። ሴቭ ላርግና ከዛ በመቀጠል አሁን ይሄ አይታችሁት ከሆነ ምንድን ነው ከለሩ ዋይት ነው። ሪፍሬሽ አረገው፣ ይኸው ሪፍሬሽ አረኩት። እሺ ሌላ ከለርን ቀየረው ብንልስ? ለምሳሌ ይሄን እናጥፋና ሌላ ከለር እናርገው ካለ የሎው ላርገውሽ፣ የሎው ባረገውስ? ኮንትሮል ኤስ ሴቭ አርጌ ሪፍሬሽ ላርገላችሁ። ይሄን ይመስላል። እሺ ሌላ ከለር ባረገው ሲ አልተመቸኝም፣ ሌላ ማድረግ ነው የምፈልግ ብዬ ኤዲት ማድረግ ፈለኩኝ። እሺ ግሪን ላርገው፣ ግሪን ላርገው። እሺ ሴቭ ሪፍሬሽ ላርገው። አሁንም
ايو እንደዚህ ያረግነ መቀያየር እንችላለን ማለት ነው። ስለዚህ እኔ ቅድም ላረጋውና ሪን ባረጋውስ ሪት እስኪን ላርጎስቲ ሴቭ ለበለው ይሄን መስላል ማለት ነው። እንደዚህ ያረግነ መቀያየር እንችላለን። ስለዚህ ምንድነው ኢንተርናል ይባላል ማለት ነው። ይሄንን ላጥፋውና ዲፋልት ነጭ ብለ ይሄን ኮሜንት ላርገው እንደዚህ ባረገው አይሰራም በርግጠኝነት። ይሄው እንደዚህ። ስለዚህ ይሄ ምን ስታይል ይባላል አልኳችሁ። ስለዚህ ይሄኛው ኢንተርናል ይባላል ማለት ነው። by using style elements in the head section ይላል። ይሄ ደግሞ inner line in line ማለት by using the style attributes inside the html elements ይላል ማለት ነው። ስለዚህ ኤክስተርናል በሌላ እናየዋለን። ስለዚህ አሁን ኢነር ላሳያችሁ። ስለዚህ ኢነር ማለት ምንድነው የሚለውን ላሳያችሁ። ለምሳሌ ይሄንን በሙሉ የምታዩትን ማለት ነው። ይሄንን በሙሉ ካለሩን ልቀይረው ብል ምንድነው ማረገው? ይሄ እዚህ ውስጥ በፔጁ ውስጥ ገባና ስታይል ብዬ ስታይልና ካለሩ ምን ይወደልኝ የፈለኩትን ካለር ባስገባለት የሪድ ላርገው። ለምሳሌ እንደዚህ ባደርገው ይሄ ምንድነው ኢንላይን ይባላል። በራሱ በውስጥ አስገብተን የምንቀያይረው ምን ይባላል? ኢንላይን ይባላል ማለት ነው። ሴቭ ላርግና ላሳያችሁ እስኪ ሪፍሬሽ አርጊ። አያችሁታል ላይን ቀይ እንዴት እንዳደረገው? ይሄ ምን ይባላል? ኢን ላይን ይባላል ማለት ነው። ኢን ላይን ስታይል ብለን ካለር አጠቃላይ በሙሉ ይሄን ይቀይረዋል ማለት ነው። ለምሳሌ እቺ የትኛዋን መሰላችሁ? ይሄን ለምሳሌ ሆም የሚለውን መቀየር እንችላለን። እቺን ዋና አርጋትና ሆም ትለዋል ከፍ እንድትል ሳይዟ ማለት ነው። ስለዚህ እቺን ስታይል ብዬ ስታይል ልበልና ካለሩን ምን ታረግልኛለህ ብሉ አርገውሽ። ግን ብሉ አይደለም ብሉ እንደዚህ ባደርገው ለምሳሌ ይሄ ኢን ላይን ይባላል ማለት ነው። ሆም ቢለዋል እንዴት እንደሚቀይራት እናያለን። ሆም አሁን ይሄ ጥቁር ነው። ሪፍሬሽ አረገው ይኸው ይሄ ኢን ላይን ይባላል ማለት ነው። እንደዚህ ያረግን እየቀየርን ማየት እንችላለን ማለት ነው። ይሄንን ወደ መሃል እንዲገባስ እንዴት ነው እናደርገው ካላችሁ እሱንም እናያለን። ችግር የለውም እንደዚህ ያረግን እናያለን ማለት ነው። ትንሽ ቪዲዮ ረዘም ስላለ እዚህ ላይ ቢበቃን ይሻላል። በሌላ አሁንም በቀጣይ እንቀጥላለን ማለት ነው። እዚህ ላይ ይብቃንና በቀጣይ ደግሞ ሌሎችን እናያለን ማለት ነው። ቴብል ክሬት እናደርጋለን ገና ሊስቶችን እናያለን። ሌላው አሁንም ቅድም ያለ መጀመሪያው ላይ ያለው እዚህ ጋር ይሄንን በሙሉ እናያለን። ፎርም ይባላል ይሄ። እሱስ ፎርም እንዴት ነው የሚመጣው? ፓስዋርዱስ ለምሳሌ እዚህ ላይ ጻፉኝ የሆነ ነገር ፓስዋርዱ አይታይም። ይሄው ስንጽፍ እንደዚህ ይሄን ይመጣል። እንዴት እናደርጋለን? ሎጊን የሚለውንስ እንዴት ነው የምናመጣው? በምን አይነት ኮር ነው? ይሄን በሙሉ እናያለን። ችግር የለውም እናንተ ትግስት ካላችሁና ከተከታተላችሁ
እና ያለን ማለት ነው። ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።